بزينيا وروبا مت كدرسوت يا تكاتا ينتوش جزوفون درشا يميوسدو يا در جز تكات سيهون سابات متو سلسا عرات يا تكات مكراوش تكنا ونور كتلو كفتنيا وندرشا يميوسدو سرغو يا مجبات مكرا وين باي باس يمن لو تكاتا ينتسيهون ستس متو سلسا زتن የጥቃት ሙከራዎች ተደርጓል ቀጥሎ የታየው የጥቃት አይነት የመሰረተ ልማት ማቋረጥ ወይም ዲስትሪቢዩትድ ዲናል ኦፍ ሰርቪስ አታክ የምንለው የጥቃት አይነት ሲሆን 590 ሙከራዎች ተደርጓል ካምናው ስናስተያይ 41 ነው ያምናው የዘንድሮ 590 እጅግ በጣም ከፍተኛ ልዩነት እንዳለው ማየት ይቻላል የሳይበር ደህንነት ሶስት ዋና ዋና ምሰሶዎች ያሉት ሲሆን እነርሱም ቴክኖሎጂ ያሰራር ስርዓት እና ሰው ናቸው የሀገራችንን የሳይበር ደህንነት ለማረጋጋትና ዲጂታል ሉዓላዊነታችንን ለማክበር ለማስከበር የተቋማትና የዜጎች ቅንጅታዊ ስራ እጅጉን ያስፈልጋል ምክንያቱም የሳይበር ደህንነት የጋራ ኃላፊነታችን ነውና ከዚህ አኳያ መገናኛ ብዙሃን በሳይበር ደህንነት ጉዳይ ዜጎችን በማንቃት ኃላፊነታቸውን እንድትወጡ በዚህ አጋጣሚ ጥሬን ለማቅረብ ወዳለሁ